ሲናገር የሚገርማችሁ እግዚአብሔር እኮ በመድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት ወደ ሌላ ቦታ አይደለም እና ልክ ኃይለኛ ብርሃን እንደዚህ ኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አይዋል። ጥቁር የለበሰች አይ ቲንክ ሶራ ነገር ተመስለኛለች በበንትን አው በዊልቸር ነበር የመጣችው። እሺ እና ተነሳች አው ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወቁና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት እሷ ላይ ግን በአካል ሲወጣ ያየሁት እንደዚህ። እኔ ቤተክርስቲያን ውስጥ ብቻኛ ጆሮን የተቆነጠጠ ሰውዬ ነኝ። የልጅ ወልጄ የመጀመሪያ ልጄ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት አስወጣለሁ? ማን አዞ ነው እዚህ ውስጥ አንተ አጋንንት አስወጣለሁ? ቤተክርስቲያን አጋንንት የማስወጣት ፕራክቲስ አልነበራትም። እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች እንባውን ትልቅ ብርቱካን አከለና እጇን ሸፈና ለዚህ ለተባረከች እግዚአብሔር ለሰራት ቀን እንኳን በሰላም አደረሰን። እግዚአብሔር ብዙ ጊዜ በልቤ ሲመላለስ የነበረውን ይሄንን እድል አዲስ የቴሌቪዥን ስቱዲዮ ከፍቶልን የሳሊም ብሮድካስት መስሪያ ድርጅት ከፍቶልን እግዚአብሔር ይሄንን እድል ስላገኘው በመጀመሪያ ጌታን ባመሰግነው ደስ ይለኛልና ትንሽ ልጸልይ። የዘላለም አምላክ እግዚአብሔር አንተ ባለ ብዙ ታሪክ፣ አንተ ባለ ብዙ ዝና፣ አንተ በጣም ትልቅ አምላክ ነህ። እግዚአብሔር ወይ በእድሜ ለእድሜ ቀጥለህልኝ እግዚአብሔር ጤናን ሰጠኸኝ፣ አቅምን ሰጠኸኝ፣ ሁሉ ነገር አስተካክለህ ይችን ቀን ስለሰጠኸኝ አመሰግናለሁ። በምድር ላይ ስኖር የተጠራሁበትን ዓላማ እንዲገባኝ አድርገሃል። ዓላማ የሚያንተን በጎነት መናገር ነውና እግዚአብሔር ሆይ ያንተን ታላቅነት በሚገባ መናገር እንድችል ሌሎችም ደግሞ እንዲያዳምጡ እግዚአብሔር ሆይ ከዚህም የተነሳ ደግሞ በምስክርነታቸውና በበጉ ደም ድል ነሱት ተብሎ እንደተጻፈ በኢየሱስ ክርስቶስ ስም አንተ ከብረህ ጌታዊ ጠላታችን የሰሚዎችም የኔም ድል የሚነሳበት ዘመን እንዲሆን ጸለይኩ። ተረከበኝ በኢየሱስ ስም አሜን። እንግዲህ እግዚአብሔርን በጣም ነው የማመሰግነው ይህን ድል ስላገኘሁ እና ምንድን ነው መሰላችሁ አላማው የዚህ ቶክ ሾው አላማ ሳምንታዊ ፕሮግራም ነው። ዋና አላማው እግዚአብሔር በህዝቡ ውስጥ ያደረገውን አስደናቂ ተአምራቶች አሜዚንግ ሚራክል እግዚአብሔር አንድ ቀን በሚል ፕሮግራም ነው በየሳምንቱ የተለያዩ ሰዎችን ኢንተርቪው ያደረኩ ላቀርብላችሁ የምጀምረው። ይሄንኑ ስራ ከመስራቴ በፊት መጀመሪያ ማን ነኝ የሚለው ራሴን ብነግራችሁ እኔ ታለም ምስጋና አስናቀ እባላለሁ። እዚሁ አዲስ አበባ በአሁኑ አጠራር በአራዳ ክፍለ ከተማ ተወልጄ ያደኩ ነኝ። በአዲስ አበባ ዩኒቨርሲቲ ከፖለቲካል ሳይንስ እና ኢንተርናሽናል ሪሌሽንስ ተመርቅ ያለው የሚበልጠው ለዚህኛው ስራ እንዲስ ሞር የሚያነሳሳኝ በልጅነት የብስራት ወንጌል ሬዲዮ ጣቢያ ላይ የመዝሙር አንዳንድ የልጆች ጊዜ ላይ ካፈል ነበር። ግን በኢትዮጵያ ቴሌቪዥን ደግሞ በኮንቲኒቲ አናውንሰርነት 2 ዓመት ሰርቻለሁ። እግዚአብሔር ኢትዮጵያ ቴሌቪዥንን ይባርክ። ምክንያቱም ልምምዴን እንዳደርግ እድል እንዲኖረኝ በዛ ዘመን ስለሰጠኝ እድል። ከዛ በኋላ በዴንቨር በሜሪላንድ ኪ ደግሞ ኮሌጅ ወርድ ቱ ዘ ወርልድ የሚባል ኮሌጅ አለ። እግዚአብሔር ደግሞ 2 ዓመት በጣም በሚያስደንቅ ሁኔታ እግዚአብሔርነቱን ማቃሉን እንዳ ብዙ ነገሮችን አላዋቂነቴን ለመቀየር ጌታ ለኔ ብዙ የጣረልኝ ሰው ነኝ። ስቲል ትምህርት ቤት ነኝ አሁን። እዛም የኮሌጅ ዲፕሎማዬን የወሰድኩት በቢብሊካል ስታዲስ ነው። በአቤክስ ሆቴል ደግሞ በቺፍ ሪሴፕሽኒስትነት ስራ ደግሞ እግዚአብሔር ታሪኬን የሚለውጥ ነገር ውስጥ አስገባኝና የመጀመሪያው በኢህአዴግ ዘመን ከተከፈቱት የመጀመሪያ የግል ብስኩት ፋብሪካ ባለቤት እና የአዲስ አበባ ቻምበር ኦፍ ኮሜርስ ደግሞ ሰክሰስፉል ውመን ኢንተርፕረነር ኦፍ ዘ ይር የሚል አዋርድ ያገኘው ሴት አድርጎኛል። ላብሌ ብስኩት የሚባል ብስኩት ፋብሪካ የሚያመርተው ብስኩት እሱ ነበር። ጠዋት ተመርቶ ከሰዓት መርካቶ የምትል ቃል እግዚአብሔር አበድሮኝ በእሷ ቃል ተጠቀምኩ። በእሷ እግዚአብሔር አለፈ። በጣም የሚያስደንቅ ስራ እግዚአብሔር ሰራ። እሱ ራሱ በየዘመኑ በየቀኑ ላይ ከማቀርባቸው እንግዶች ጋር ሲያቀርብላችሁ ከዛ ሰው ጋር የተያዘ ካለው እግዚአብሔር በዚህ ሰው የተናገረኝ ሆነ የሚለው ካለ
ስለ ራሴ በተናገርኩ ቁጥር ሞርታ ቆኛላችሁ። ይሄን ሁሉ የሰራ እግዚአብሔር ነው። የሚገርማችሁ ነው የውሸት አይደለም እናገረው። የንግድ ባህሪ የለኝም፣ የነጋዴነት ነገር የለኝም። እግዚአብሔር ግን ሰጠኝና እንዴት እንደምሰራ በቃ አመቻቸልኝ። አይምሮዬንም የለወጠው ነገር አለ። አንዳንዱ ሳይገባኝ ከንግዱ ዓለም እስከመጨረስና እስከወጣ ድረስ የማላቀው አለ። በጣም ብሪሊያንት የሆነ ደግሞ ሼርሆልደር በእውቀቱ የሚካፈለኝን አዘጋጀልኝ። እግዚአብሔር ይመስገን። አሁን ደግሞ ከዚህ በኋላ በእነዚህ ሁሉ ደግሞ መጨረሻ ላይ የፋብሪካው ከገበያ ውጭ በሚሆንበት ጊዜ ላይ ከአቅም በላይ በሆነ ችግር ውስጥ ስገባ እግዚአብሔር ጣልቃ ገባልኝ። በቃል ሲመሰረት በቃል ሲያልቅ በቃል እና እግዚአብሔርን ቴንኪው ለማለት ከሰራሁት ነገር አንዱ የቸኪና መጽሔትን ጽፌ ምስክርነት ብቻ የሆነችዋን ቺ የሸኪና መጽሔትን መጽሐፍ ጀመርኩ። የሸኪና መጽሔት ለሁለት ዓመት ለስምንት እትም ያህል ወጥቷል። እሷ ደግሞ ጊዜው አለቀና ጊዜው አልቆ ይሁን እግዚአብሔር ወደ ሰፊው ሊያወጣት መጀመሪያ ስራ ልጨርስ ብሎ ይሁን እግዚአብሔር አይመረመርም አላቅም። ግን እግዚአብሔር ይመስገን ከእሱ ላይ አንድ ለዚህ ኃላፊነት ለዚህ ከእንግዲህ ወዲያ ለምትሰሙት ፕሮግራም ያነሳሳኝን አንድ ነገር ባነብ ደስ ይለኛል። በእግዚአብሔር ቃል ላይ የተጻፈ ነው። የመጀመሪያውን ሸኪና እችን መጽሔት ስትወጣ ማለት ነው። ይህን ነበር የጻፍኩት እና ምንድን ነው ከሁለተኛ ነገሥት ምዕራፍ 7 ቁጥር 9 ላይ ካለው ላይ ነው ማነባው። አነባለሁ። በዚህ ቃል መሰረት ነው የሰራሁት እና ለምጽ ያለባቸውም ሰዎች ወደ ሰፈሩ አጠገብ ከደረሱ በኋላ ከድንኳኖች ወደ አንዱ ገብተው በሉ፣ ጠጡም። ከዚያም ብር ወርቅና ብሄድ ደበቁት። ተመልሰው በመምጣትም ወደ ሌላው ድንኳን ገብተው ሌሎች ነገሮችን በመውሰድ እንደዚሁ ደበቁ። እርስ በርሳቸውም ያደረግነው ትክክል አይደለም፣ እለቱ የምስራች ቀን ነው፣ እኛ ግን የራሳችን ብቻ አደረግነው። እስኪ ነጋም ከቆየም በደለኞች እንሆናለን፣ ስለዚህ ወደ ቤተ መንግስት በፍጥነት ሄደን እንንገር ተባባሉ። እግዚአብሔር ይመስገን። አሁን ደግሞ ይሄንን በማደርግበት ጊዜ የእግዚአብሔር የፍቅሩ ውለታ በስቶብኝና እዛም ምሰማው የምስክርነት ይሄን መጽሔት ከጀመርኩ ወዲያ ያጋጠሙኝ ምስክርነቶች አሁንም ያሉ በየቦታው የተቀበሩ ክርስቶስ ኢየሱስ የተጋደላቸው ተጋድሎች በእያንዳንዱ ሰው ህይወት ውስጥ ብዙ ስለሆኑ አሜዚንግ የሆኑትን ነው የማቀርብላችሁ ከዚህ በኋላ። ስለዚህ ደስ ይለኛል። ቀሪው ሞር እያደገ የሰፋ በሚሄድበት ጊዜ ላይ የምንናገረው ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት ወደ ሌላ ቦታ አይሄድም። እኛ እርስ በርሳችን እዚቹ አፍነን እዚቹም በሚገባ እንመሰክረው። ፕላስ ደግሞ እግዚአብሔር ማን ይናገርለታል? የእርሱን በጎነት ልንናገር የተመረጥን ትውልድ ነን። ይልቁንም እኛ የምናወራውም የምንናገረውም የማይሆነውን የሆነው ምናልባት ይህን ስላልሰማን ይሆናል። ስለዚህ በዚህ እግዚአብሔርን በማገልገል አብረን እንቆማለን። በመጀመሪያ ግን እግዚአብሔር በዚህ ዘመን ላይ ባደረገልኝ ነገር ሁሉ ካመሰገንኩት በኋላ ደግሞ ቀሪ ሀሳቦች ሞር ይገልጹልኛል መላቸውን አንዳንድ ነገር ባሳያችሁ ደስ ይለኛል። እግዚአብሔር ቢረዳኝና ባገኛቸው በዚሁ በሸኪና መጽሔት ላይ ከወጡት ሰዎች ተመልሰው እንግዳ ሆነው ህይወቴን በጣም የቀየረ ምስክርነት ነው መነግራችሁ። በተለይ እዚህ ጋር የምታዩት ይችት ላሞርታ ሪዞርት ሬሳዋ ተነሳች የሚል ጸጋ ዮሐንስ በሚላኑ ሄጄ ነው አግኝቻት ኢንተርቪው ያደረጉት። አስደናቂ ምስክርነት ነው። እግዚአብሔር ቢረዳኝ ባገኛት ወደ ጣሊያን መሄድ ሀሳብ አለኝ። የእሷን ታሪክ ብንሰማ ሲኦል ምን ያህል የከፋ፣ ምን ያህል የሚያንገበግብ፣ ምን ያህል መጽሐፍ ቅዱሱም ቄሶቹም ማንም ካስተማረም በላይ እሳቱ ሀው ሪሌትስ ኢየሱስ ክርስቶስ ደግሞ እንዴት ጌታ እንደሆነ ከዛ እንዴት መንጥቆ እንዳወጣት በህይወት ያለ ሴት ነች። የእሷን ምስክርነት ከነማረግ ልብሴ የተቀብር ያገኘችኝ ያለው የወንጌላዊ አክሊሉ ብርሃኑ አሁን ሐዋርያ አክሊሉ ብርሃኑ ተብሎ በቀጠና ለሙሉ ወንጌል ያለ ሰው ነው። የእሱ የሌሎችም እዚህ ጋር ደግሞ ስንመጣ የመጨረሻ ከመጨረሻ አንድ በኋላ በፊት ላይ የነበረ ነው። ቁጥር 8 ላይ የወጣው ነው። ኦኬ ይሄ ነው የመጨረሻው እና ምን ይላል መሰላችሁ? የካፕቴን ዮሐንስ እጅጉ ነው። ምናልባት በኢቢኤስ ቲቪ ላይ ቀርቦ አይታችሁታል። በአይሮፕላኑ ቦምብ እንደተጫነ በልቤ ጠርጥሬ ነበር የሚል አስደናቂ ምስክርነት የእሱ አለ። በጣም የሌሎቹም በጣም ብዙ ቢደገሙ ደስ የሚሉኝ አሉ። ይህን ሁሉ ካልኳችሁ በኋላ እንግዲህ በየሳምንቱ ስንቀርብ አንዳንድ የምነግራችሁ ነገር ይኖረኛል ብያቸዋለሁ። እግዚአብሔር ደግሞ ቢረዳኝ እህቴን መረበር ይሄንን ባገኝ ደስ ይለኛል። ሌላ አስደናቂ ምስክርነት በሙሉ እያንዳንዱ አስደናቂ ነው።
ህይወቴንም እግዚአብሔር ይሰራበት ነው። ከሁሉ ግን ህይወቴ በጣም የተቀየረው አብረን ከጸለይን በኋላ ከእቴ ከጸጋ ጋር አብረን ከጸለይች በኋላ እኔ እንደምረዳው ከሷ ንግግር የካትሪን ኩልማንን ህይወት በሷ ላይ ያለውን ጸጋ ያየውባት ሴት መስለኛለች። እና እግዚአብሔር እንግዲህ ዘመኑ በዚህ ይሆናል የሚያወጣት ዝናዋ የሰማችኋትም አላችሁ በቴሌኮንፈረንስ ከአሜሪካ ነገር ይሄንን ዋነብ ነበር በቫኬሽን ሲሄድ ይሄን ካልኳችሁ በኋላ እንደስጦታ ዛሬ ማቀርብላችሁ ገጣሚም ነኝ ደግሞ እግዚአብሔር ደግሞ ግጥም ሲሰጠኝም ይገርማችኋል ጥሩ ግን አንዳንዱ ለራሱ ፐርሰናል የሚጻፍለት አለ ለጌታ ጌታዬ እኔ ወዳጄ አባቴ ጓደኛዬ ሁለንተናዬና እግዚአብሔር አንድ ቀን በሚል የጻፍኩትን ግጥም ሳነብላችሁ ትርጉሙ መጨረሻ ላይ ብነግራችሁ ምንድነው በብዙ ነገር የተበደልኩ ሰው ነኝ ሶሪ የእግዚአብሔር በብዙ ብበደል የተበደልኩበት ዋንኛው ምክንያት ራሴ የራሴ አካሄድ ያመጣው ነው። አንዱ ጌታን ለብዙ አመት ተከትዬ በልጅነቴ ከቤተክርስቲያን ሰዎች ከደረሰብኝ መገፋት ወደ ዓለም ሲሄድ ዓለም አጨብጭባ ተቀበለኝ እዚህ የተጎዳውበትን በሚክስ መንገድ ተቀበለችኝ። ከዛ በኋላ ግን ጌታዬን በጣም ሲያረኩት መመለስ ያቃተኝ በጣም እየተቸገርኩ በኋላ ግን እየሰጠምኩ ሄድኩኝና ከዛ ባክ በማድረግ የመጣ ችግር ተመልሼ ስመጣም ከቤተክርስቲያን የገፈተሩኝ ሰዎች ለመቁጣቴ ምክንያት የሆኑትን ባሉበት ሆኖ እኔ ግን በጣም ከባድ ሁክ ውስጥ ገባው። ዓለምን መውደድ እንዴት የተረገመ ከባድ ነገር መሆኑን ልነግራችሁ አልችልም። እባካችሁ ወጣቶች እኔ መስራት የምፈልገው ከወጣቶቹ ጋር ነው። በዩኒቨርሲቲ ሌቭል ገብቼ ነው የወጣሁት ከጌታ ቤትና መመለስ ከባድ ነው እና እባካችሁ ማንም ቢገፈትራችሁ አትሞኙ። ያ ከዛ አፉን ከፍቶ የሚጠብቅ የእግዚአብሔር ልጆች ሊነጥቅ የሚወጣው በጣም ራሱን አዘጋጅቶ ስለሚጠብቃችሁ ያሳምሮ የሚያሳያችሁ ውሸት ነው። ከእናንተ ጋር ነው ቀሪ ዘመኔን እግዚአብሔር ላገለግል የምፈልገው። ቢቻል ከኤባሱ ጋር ጠይቅ ያለው የዩኒቨርሲቲ ተማሪዎችን በአደራ አመላችሁ ዓለም ክፉ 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 የውሸት ክፉ ሁሉ ነገሯ ውሸት አብለጭልጫ ልታሳያችሁን ነገር አትሞኙላት አትዋደራ። ቀሪ ዘመኔን እግዚአብሔርን ማገለግለው ለእናንተ ከእግዚአብሔር ጋር መኖር የሚያዋጣ መሄድ ዋጋ እንደሚያስከፍል የምሕረት አምላክም ስለሆነ ደግሞ በምሕረቱ ሊናጠቃችሁም ስለሚችል ግን ምን ልትሰሩ ትሄዳላችሁ? እግዚአብሔር ባለጸጋ ነው። ይህንን ለመንገር ነው ባለ ፋብሪካ ነበርኩ እንዲህ ነበርኩ ምላችሁ ሁሉ የእግዚአብሔር ነው ምላችሁ በሱ ውስጥ መኖሩን ላረጋግጥ ይህንን መሰክርለት ነው የወጣሁት። ይህንን ግጥም የጻፍኩት ደግሞ የቀን ኢትዮጵያ ማህበር የሚባል ማህበር መስርተን ነበር ቅንነትን ለማስተማር በኢትዮጵያ። እስካሁን በግሩ ያልቆመ ድርጅትም ቢሆን እግዚአብሔርን ቀን ያቆመ ይሆናል። እሱን ኦርጋናይዝ አረግ ነበርና እዛ ላይ ፕሮግራም መሪ ነኝ ነበርኩኝ ኢሲኤ ነበር ምንትኑ በአፍሪካ ህብረት አዳራሽ። እግዚአብሔር አንድ ቀን ይላል እግዚአብሔር አንድ ቀን እግዚአብሔር በመንገድ ላይ ሲያልፍ አገኛት መሬትን በጣም ተበሳይታ እርር ድብን ብላ ስትለፈልፍ የተወሳሰበ ዘመን ያስቆጠረ ነገር ሆዶ አገብቶ ብጮህ ብታነባ ፍርድ የሚሰጣተው አንድ ቀን በድንገት እንደወጣች ፀሐይ እግዚር ከቸች አለ የፈጠረውን ላይ ደግሞ የሚገርማችሁ ጉዞ ሲጀምር ነበረ ከአፍሪካ ከደጎች መንደር ነበረ ከአፍሪካ ከደጎች መንደር ወይዘሮ ምድር ሆይ እንደምን አድረሻል እስርስር ኩርምት ነው ጨርመት መት ብለሻ እንዴ የሚያቃጥል ምን ክፉ አግኝቶሻ ሁሉንም ንገሪ በኔ ይፈታልሻል ሲላት በጥያቄው በመናደድ ስቃ አዋቂው ራሱ እንዳድስ ጥያቃ ብላ ነገረች እንደታዘረችው ይህን ያህል ዘመን ጠብቃ እንዳት እኔን አንዴ ሰርተህ ለአዳማም ነሰጠህ አበጃጃት አድማት ብለህ የነገርከው እንኳን ሊያበጃጀኝ አይኔን ሊያጠፋ ነው። ስራው መገዳደል ሁሌ መጣላት ነው። ደግሞ ራሱን አይችል እኔኑ ረግጦ ነው ባህር ማዶ ያለው ያንገበገበኝ
ማድኔ ልጆቼን የዘረፈብኝ ቁስሉስ ካሁን አለ ሲጠዘጥዘኝ በዚህ ዘመን ደሞ አዳም ፀሐይን አፍቅሯት እስታቃጥለኝ እሱ ክፉ መጥቷል እርሷን ማን ያስቆማል አንተ ተይካላት እሳተ ገሞራ እርሱ እየመከረው ልውጣ እያለኝ ተንጨ ይላልቅ ይሄ ሁሉ በደል አዳም ያመጣ በቃ ጥያቄ ገላግለኝ ብቻ አንተ ሀገር መጥቼ የሰማይ መሬት ሆነልህማ መታደል ያነበር የሰው ጆሮ አይስማ መታደል ያነበር የሰው ጆሮ አይስማ ብላ ስትጨርስ ፈጣሪ ሳቀና ዘመኗ ቢረዝምም እውቀት እንዳትሰጣት ተገነዘበና አይ ወይዘሮ መሬት ወይ አለማወቅ ስንት ያደረገልሽ እንዲህ ማናናቅ የሰራ ቢሳሳት አልፎም ቢጎዳሽ ያሰራው ተኝቶ ምንም ባይጠቅምሽ ያሰራው ተኝቶ ምንም ባይጠቅምሽ ሁሉ ምክንያት አለው ላንቺ ያልገባሽ ደግሞስ ሲሞክር ሲሰራ ቢሳሳት ቢያጠፋ አዳም አምላክ አይደል አትቁረጭ ተስፋ ሲሰው በሳሳት ከሰው ልጅ አይጠፋ ካንቺ ወጣ ሰው ሸክላ አፈር ነውና ይቅር ብለሽ ፍቺ ተስማሙ እንደገና ይልቅ የምስራች ዛሬ ልንገርሽ ጊዜው የአፍሪካ ነው ሁሉን ይቀርታሽ ብሎ እንደነገራት ልጅ መሆኗን አይቶ የፍቅር ሎሊፖፕ የምትልሰው ሰጥቶ ተለያት ለጊዜው በሐዘን ማታ ወዲያው ሎሊፖፑን ላስላስ አረገች አይኗም ተከፈተ ለአዳም ማዘነች ወደ አዲስ አበባ ወደ አፍሪካ ህብረት ወዲያውን ሄዳ የምህረት ደብዳቤ ጻፈች ቸከቸከች አውጥታና ወዳ ከአፍሪካ መዲና ከአዲስ አበባ የምህረት አዋጅ ለዓለም ተላከና መኖር ተጀመረ የሞቱ መኖር ተሰናበተና ያለ ምህረት ህይወት አይገኝምና ከአፍሪካ ህብረት ከአፍሪካ መዲና ከአዲስ አበባ የምህረት አዋጅ ለዓለም ተላከና መኖር ተጀመረ የሞቱ መኖር ተሰናበተና ያለ ምህረት ህይወት አይገኝምና እግዚአብሔር ይመስገን። ስለዚህ መዝሙር ለረጅም ጊዜ ሲዘምር የነበረው ይቅርታ ለማድረግ ልብ ያልሆን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጅ ሆይ ድካሜን ታውቃለህ፣ ዳብሰኝ፣ እንደገና ሰው ታደርገኛለህ እያልኩ ዘምር ነበር። እግዚአብሔር ይባርከው ደረጀ ከበደ። ከዛ ደግሞ እግዚአብሔር በኃይለኛው የእግዚአብሔር መንፈስ ሲነካችሁ ነው መንፈስ ቅዱስ ስለሚረዳ በልሳን ጸልዩ። ከልሳኑ በኋላ it was all my fault ወደሚለው ስደርስ የበደሉኝን ሁሉ ይቅር ማለት ቻልኩ። እግዚአብሔር ይመስገን ዛሬ እዚህ ደርሰናል። ነገ የጌታ ነው፣ ስሙ ይባረክ። በጣም የምትደነቁበትን አሜዚንግ ሚራክልስ በመጀመሪያ በፓስተር ዳንኤል መኮንን እንጀምርላችኋለን። እግዚአብሔር ይባርካችሁ። በየሳምንቱ በሰላም ያገናኘን። ተባረኩ። እንደምን አመሻችሁ ተመልካቾቻችን። ለዛሬ ለስማቀርብላችሁ እንግዲህ
ፓስተር ዳንኤል መኮንን የወንጌል ብርሃን ቤተክርስቲያን መስራችና ሐዋርያ ሲሆኑ ለኔ ግን በግሌ ፓስተር አባቴ በቃ ብዙ ነገር የሆነ ሰው በመጋበዜ በዝግጅቴ በዚህ ቶክ ሾው የመጀመሪያ እንግዳ አድርጌ በማቅረቤ እግዚአብሔርን በጣም አመሰግናለሁ። ምክንያቱም እኔነቴ አሁን ዛሬ የምታዋትታለን እዚህ ጋር ለመድረስ የተለያዩ ነገሮች አስተዋጽኦ ይኖራት እና ዋናው ትልቁ አስተዋጽኦ በፓስተር ዳንኤል መኮንን እሱ ከእንግሊዝ ሀገር መጥቶ የመጀመሪያ ፓስተራችን ሲሆን በመሰረተ ክርስቶስ ቤተክርስቲያን ይሄ ደግሞ ጌታን ተቀብዬ መከተል ስጀምር ስማር እሱ የመጀመሪያ ፓስተር ሆኖ ሌላ ፓስተር ከዛ ፊት ያለውን አላውቀውም የነበረ ሲሆን በዛ ውስጥ ነው ህይወት የተሰራው። ዛሬ ነው ያየሁት በሱ እግዚአብሔር ሲሰራ ያደግኩበት ነገር ገንብቶኝ ነው። ስለዚህ ለዛሬ እኔን ስታዩ ለምትደነቁ ብዙ በውጭ ሀገር ለምታቆኝ በኢትዮጵያም ለምታቆኝ ሁሉ በጣም ደስ ብሎኛል። ምክንያቱም የማቀርበው እንግዳይ የራሴን አባት ስለሆነ ፓስተር ዳንኤል መኮንን ደግሞ ራስን ብታስተዋወቅልኝ ሰው ብዙ እንደሚያቀፍ አውቅም የበለጠ ደስ ይለኛል። አንተ ስለ ራስህ በተለይ ከእናትህ ጋር ባለው ነገር ላይ እግዚአብሔር ተናግሯቸው ልትወለድክ የሚያቀውባት ብትናገርልኝ ደስ ይለኛል። አዎ ያው እህታችን ታለማው እንዳስተዋወቀችኝ የዚህ የወንጌል ብርሃን ቤተ ክርስቲያን ተቀዳሚ ፓስተር ሲኒየር ፓስተር ነኝ። እኔም ስለጀመርኩትና ስለቆረቆርኩት ቤተ ክርስቲያን ሐዋርያ የሚባለውን ስያሜ በዛ የተነሳ ቤተ ክርስቲያን ሰጣኛለች። ስለ እኔ ወደ ኋላ ተመልሼ ስለ ቤተሰቤ ተናገርኩ እንደሆነ ከቤተሰቤ ስምንት ሆነን የተወለድ ነው። አምስተኛ ልጅ ነኝ። እኔ አምስተኛው ነኝ። በተወለድኩበት ጊዜ ከተወለድኩ በኋላ እንደ ጉንፋን አይነት ነገር ይዞኝ እናቴ እንዳጫወተችኝ ወደ ሐኪም ቤት ስትወስደኝ ነርሷ ትክክል ባልሆነ ስፍራ ላይ ግራ እግሬን መርፌ ስለወጋችኝ እጅግ ታምሜ ነበረ እና እንደ እናቴ አነጋገር ያ ሁኔታ ወደ ሞት አቅርቦኝ ነበረ። ተስፋም ተቆርጦ ነበረ። መጨረሻ ላይም በህይወት አይኖርም ከእንግዲህ ወዲህ የሚለውን ነገር ሐኪሞች ለቤተሰቤ ለእናቴ ስለተናገሩ ከዛ በኋላ ምሽት ነበር እናቴ እንደምትነግረኝ ከሐኪም ቤት ሲመለሱ ሌሊቱን ያርፋል ተብዬ ተጠብቄ በማለዳ እንግዲህ የሚጠበቀው ወደ ሞት ስፍራ ወደ መቃብር መሄድ ነበርና መቃብሩም ስፍራ እንዲዘጋጅ ተደረገ። ድንኳንም እንዲስተካከል ተደረገ። በዛ ሁኔታ ውስጥ ካለፍኩ በኋላ ታምራዊ በሆነ መንገድ እግዚአብሔር እንዳስነሳኝ ነው እናቴ የምትነግረኝ እና እኔ ልቀበርበት በነበረው በተቆፈረ ጉድጓድ ሌላ ልጅ አርፎ እሱ ሲቀበር እኔ ደግሞ ይሞታል የተባልኩት በህይወት ኖርኩኝ። ከዛ በኋላ በ17 ዓመት ልጅ በነበርኩበት ጊዜ ቲኔጀር ሲሆን በነበርኩበት እድሜ ጌታን አገኘው። ከዛ በኋላ ብዙም አልቆየው በ61 ዓመተ ምህረት አካባቢ አገልግሎት ጀመርኩኝ። አሁን እንግዲህ በትክክል የቆጠርኩት እንደሆነ 45 ዓመት ይመስለኛል በአገልግሎት 45 ዓመት። ቶሎ ነው ወደ አገልግሎት እኔ የገባሁት አልጠበቅኩም ብዙ እና በእንደዛ አይነት ህይወት ነው እግዚአብሔር የመራኝና ማምነው እግዚአብሔር አምላክ እኔን እንድኖር የፈለገበት ምክንያት እንዳገለግለው ነው። አሜን። ሌላ ነገር የለም። ስለዚህ ነው ሁሉ ጊዜ ያ የተነገረኝ ነገር እናቴ የነገረችኝ በልቤ ይኖራል። እግዚአብሔርንም ደግሞ በብዙ ፈተናዎች በብዙ ችግሮች ውጣ ውረዶች ውስጥ በእነዚህ 45 ዓመት ውስጥ አልፍ ያለው ነገር ግን እግዚአብሔር በጸጋው አቆሞ እስካሁን አለው። እኔም ደግሞ እስከ ህይወት የመጨረሻዋ እስትንፋስ እስካለኝ ድረስ ጌታን ለማገልገል ወስኛለሁ። ምክንያቱም በዚህ ዓለም ላይ እንድኖር የፈለገው እንዳገለግለው ሌላ ምንም ነገር የለም የሚል እምነት አለኝ። እና አጀማመሩ ከብዙ ባጭሩ ይሄንን ይመስላል። እዚህ ላይ ግን አንድ በጣም ሁሌ የሚደንቀኝ
እናት ወደ ጌታ ከመሄዳቸው በፊት እግዚአብሔር የተናገራቸው ነገር ነበር አንተን በሚወዱበት ጊዜ ያን አካባቢ ላይ ብዙ አልተጫወት ነው ምነቱን ለመናገር ነገር ግን ከልጆችሽ አንዱ ለኔ እንደ አስራት አርጌ ለራሴ አገልግሎት ሲጆአለሁ ብሎ በህልም ነግሮኝ ነበር እግዚአብሔር አንዱ ነው ያሉት እንጂ አንተን ስፔሲፊክ አላረጋላቸው አው በኋላ እንግዲህ ሁኔታዎች እየተገለጹ ሲሄዱ ያ ነገር እኔን እንደሚመለከት እናቴ ተረዳች አው ይሄ ነገር ሱን ነው የሚመለከተው አለችና በህይወቷ ዘመን በነበረችበት ጊዜ የጌታን ሐሳብ በመረዳት ሁሉ ጊዜ ከፍተኛ የሆነ ድጋፍና ሰፖርት ወላጆችም እህቶችም ወንድሞችም ሲያደርጉልኝ ነው የኖሩት ይሄ ለብዙዎች ለዚህ አልታደሉ ብዙዎች በስደት ውስጥ አልፈዋል በችግር ውስጥ አልፈዋል በተለያየ ሁኔታ ውስጥ አልፈዋል ነገር ግን እኔ ደግሞ እግዚአብሔር ፈቃዱ ሆኖ በብዙ ሁኔታው ለምሳሌ በጠቅሰው እኔ ወደ እንግሊዝ ሀገር ትምህርት ቤት አግኝቼ ባይብል ኮሌጅ በሄድኩበት ጊዜ ወደዛ የላኩኝ ገንዘብ ከፍለው ያስተማሩኝ ወላጆቼ ናቸው ይሄንን ጥሪ ያለ ብለው አምነውበት አው በተለይ እናቴ ውስጧ ተረድቶታል ገብቷታል እንደገና ደግሞ የመጀመሪያው መጽሐፍ የተጻፈችው በ 1972 አካባቢ ላይ መንፈስ ቅዱስ የምትል መጽሐፍ ታስታውሻት እንደው አላቀም ያንን ወላጆቼ ናቸው ያሳተሙልኝ በዛ ጊዜ እና ይሄ ለእንትን ተቀስኩት እንጂ ሁሉ ጊዜ እጃቸው ድጋፋቸው ከኔ ተለይቶ አያውቅም በጣም ያስደንቀኛል እግዚአብሔር እንደዚህ እያንዳንዳችን በህይወታችን መናፈበት የከበደውን ነገር አሳልፎ ሲያኖረን አሁን እንደምረዳው እግዚአብሔር እኔንም በህይወት ያኖረኝ ይሄንን ፕሮግራም አዘጋጅቼለት እሱ በየቤቱ በየሰው ህይወት የሰራው ታላላቅ ተጋድሎች የኢየሱስ ክርስቶስ ተጋድሎ ውጤት ነው ይሄና አንተም በህይወት ያኖረ ሌላ ሰው እንዲድንለት ነውና እኔም ራሴ እንደዛ ስለማየው ነው ቺን ቀን ዛሬ ራሱ ይሄንን ፕሮግራም ሌሎች የተቀደደ ተላልፎ ወደ ጌታዬ ቤት ለኔ በኃይል አስደስተኛል because ከልጅነት የጀመረው በሸኪና መጽሔትም በሌላም በሌላም በውስጥ ያለፈ ስለነበረ ነው አሁን ወደ ሌላ ጥያቄ ልሄድና በህይወት ዘመንህ ካሳለፍ ከገጠሙ ነገሮች ውስጥ እንደ በጣም እግዚአብሔር አስደንቆኛል የምትለው በዛኛው በሸኪና መጽሔት ላይ ስጠይቅ ያልከኝ የልጅ ጌታ በልጅነት በሚለው አንድ ላይ ስለነበር በልጅነት በመጀመሪያው በእጅ እግዚአብሔር ከጠራኝ ብለ ያልካቸው ነው እነሱን ምናልባት ሁኔታው ሲፈቅድ ራሴ እያነበኩ ተረከው ይሆናል ሊወጡ ማልቻሉን በሰዓቱ ታትሞ ወንደል ችግር ምክንያትና ግን አሁን አንተ እንደው በቃ እግዚአብሔር በጣም አስደነቀኝ የምትለው ባንተው አገልግሎት የተደረገ ነገር ሊሆን ይችላል whatever it is ግን ህዝብ ቢሰማው ኢየሱስ ክርስቶስን ሊያከብር ጌታ ታላቅ መሆኑን ቅርብ አምላክ መሆኑን ሊናገር ይችላል የምትለው ነገር ብትነግረኝ ደስ ይለኛል አው ምንድነው እኔ የመጀመሪያው በግል ህይወቴ ነው በኔ ውስጥ አልፎ ለሌሎች የሰራው ሳይሆን ለኔ በግል ህይወቴ ላይ እግዚአብሔር ያደረገው ነገር አለ ያም ያደረገው ነገር መንፈስ ቅዱስ የተሞላሁበት መንገድ ነው ብዙ ጊዜ ከተለያዩ መድረኮችና በተለያዩ ቦታዎች መስክሬዋለሁ ያም ደግሞ እኔ ጌታ ኢየሱስ ክርስቶስ የህይወቴ ጌታ እንዲሆን ከጋበዝኩት በኋላ በ15ኛው ቀን ያ ወደ ቤተ ክርስቲያን ይወሰደኝ ሰው መጥቶ ስለ መንፈስ ቅዱስ ሙላአት ነገረኝ ነገር የሚገርማችሁ እግዚአብሔር እኮ በመድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ እንጣንቋይ ቤት ወደ ሌላ ቦታ አይደም እና ልክ ኃይለኛ ብርሃን እንደዚህ ኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አይዋል ጥቁር የለበሰች አይ ቲንክ ሶራ ነገር ተመስለኛለች በበንትን አው በዊልቸር ነበር የመጣችው እሺ እና ተነሳች አው ልክ መንጸለይ ጀመር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው ነው በአካል ያየሁት
እሷ ላይ ግን በአካል ሲወጣ ይሁት እንደዚህ የቤተ ክርስቲያን ውስጥ ብቻኛ ጆሮን የተቆነጠጠ ሰውዬ ነኝ። የልጆች አንድ ልጅ የመጀመሪያ ልጅ ጆሮን ቆንጠጠውኛል አንድ ሰውዬ። ለምን አጋንንት ተሰጣለ? ማና ዞን ውስጥ ውስጥ አንተ አጋንንት ተሰጣለ? ቤተ ክርስቲያን ማጋንንት የማስወጣት ፕራክቲስ ያልነበራት ነበራት። እንቦም ይዞ መጣ። እንቦም ተቀበለችው። እጇ ላይ እየተናገረች እንቦም ተቀበለችው። ለቅቡት ካናከረላችሁ አንሽፈና